ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ለመስራት በጣም ፈጣን የሆነ ሩዝ በፍየል ስጋ በኢንስታንት ፑት አፕስ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ካንድ ሰዓት ቀደም ብዬ 1 ፓውንድ የሚሆን የፍየል ስጋ በቀዝቃዛ ውሃ ለቅለቅ አድርጌ ትንሽ ውሃውን ካንጠፈጠፍኩት በኋላ ለማቀላቀል እንዲመቸኝ እንደዚህ ጎርጓዳ ሳህን ውስጥ አድርጌ እቀመመዋለሁ። የፍየሉ ስጋ አጥንትም አለው። በጣም ትንንሽ አድርገው ስለቆራረጡት ብዙም አጥንቱ አይታየም እንጂ የተወሰኑ አጥንቶች አሉት። ስጋው ላይ 1 የሻይ ማንኪያ ሌመን ፔፐር፣ 1 የሻይ ማንኪያ ከሙን፣ 1 የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ የቀረፋ ዱቄት፣ ግማሽ የሻይ ማንኪያ ደረቅ የጦስኝ ቅጠል፣ 1 የሻይ ማንኪያ ሰላንችሮ ወይም ደረቅ የድንብላል ቅጠል፣ 1 የሻይ ማንኪያ ኦሬጋኖ፣ 1 የሻይ ማንኪያ የመጥበሻ ቅጠል፣ ግማሽ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ ግማሽ የሻይ ማንኪያ ደረቅ የዝንጅብል ዱቄትና ግማሽ የሻይ ማንኪያ የሚሆን ካያን ፔፐር። በካያን ፔፐሩ ፋንታ በርበሬ ማስገባት ትችላላችሁ። ቅመሞቹን እናንተ የምረጣችሁትን ወይም ያላችሁን ተጠቅማችሁ ስሩት። በእጄ ሽት ያደረኩኝ ቅመሞቹን ከፍየሉ ስጋ ጋር በደንብ አዋሃዳቸዋለሁ። በደንብ አቀላቅያቸዋለሁ። ስጋው ከቅመሙ ጋር በደንብ እንዲዋሃድ ለአንድ ሰዓት ሸፍኜ ጠረጴዛው ላይ አስቀምጣቸዋለሁ። ከፈለጋችሁ ፍሪጅ አስገብታችሁም ከአንድ ሰዓት በላይ ማቆየት ትችላላችሁ ወይም ማሳደራችሁ መጠቀም ትችላላችሁ። 3 ኩባያ ሩዝ በቀዝቃዛ ውሃ ጥብ ያዘጋጃለሁ። 2 መካከለኛ ሳይዝ ያላቸውን ቀይ ሽንኩርቶች ከትፍ ያዘጋጃለሁ። ሽንኩርቶቹን በዚህ መልኩ ከትፊያቸዋለሁ። በኢንስታንት ፖት ነው የምሰራው። የከተፍኩትን ሽንኩርት ፖት ውስጥ አድርጌ ሚትስቱ ሚሊዮን በመጫን 20 ደቂቃ ሰጥቼ ቁሌቱን ሰራዋለሁ። ሽንኩርቱ ላይ በቂ ነው ያልኩትን ጨው ጨምሬ አቁላለዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ሽንኩርቱ ቆንጆ ነው እየተቆላላ ነው። አንድ የሾርባ ማንኪያ የሚሆን ዘይት አድርጌ አብሬ አቆላላቸዋለሁ። ሽንኩርቱ እንደዚህ በዘይቱ እየተቆላላ ያለ ቀመም ያዘጋጀሁትን የፍየል ስጋ አስገብቼ አብሬ አቆላላቸዋለሁ። የፍየሉን ስጋ ከሽንኩርቱ ጋር በደንብ አቆላልቻቸዋለሁ። አንድ የቆርቆሮ ቲማቲም አስገብቼ አብሬ አቆላላቸዋለሁ። የፍየሉ ስጋ በደንብ እንዲበስል ፖቱን ግጥም አድርጌ ከድኜ ለ5 ደቂቃ አበስለዋለሁ። ቁሌቱን ቆንጆ አድርጌ አቁላልቼ ስጋውን በስሏል። ቀደም ብዬ አጥቤ ያዘጋጀሁትን 3 ኩባያ ሩዝ አስገብቼ እዚህ ጋር ሌላ ተጨማሪ ውሃ አላስገባም። ቁሌቱ ላይ ባለው ውሃ ብቻ ነው ሩዙንም አበስለው። እናንተ በምትሰሩበት ሰዓት ግን ውሃ ካነሰው በቂ ነው ያላችሁትን ውሃ ከልሳችሁ አብስሉት። ፖቱን ሩዝ ሚለውን በመጫን ሩዙን አበስለዋለሁ። 12 ደቂቃ ነው የመጣው።
ደቂቃውን ቀንሼ 7 ደቂቃ አድርጌ ግጥም አድርጌ ከድኛ በስለዋለሁ። በጣም ቆንጆ ሆኖ በስሏል። ሽታው ራሱ ልዩ ነው የሆነው። ለተወሰነ ደቂቃ ሩዙ ትንሽ ቀዝቀዝ እስኪል ከድኜ የቀረ ያልበሰለም ካለ በሙቀት ውስጥም ሆኖ እንዲበስል አደርጋለሁ። በዛውም ይቀዘቅዛል። ምርጥ ሩዝ በፍየል ስጋ ነው የሰራሁት። ለምሳ ወይም ለራት ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።